ብዙ ጊዜ ትዳራችን ችግር ውስጥ ገብቶ ለረጅም ጊዜ ሲቆይና መግባባት አቅቶን ባለመግባባት ረጅም ጊዜ ስንቆይ ከዛ በኋላ ትዳራችንን ለማስተካከል ቤታችንን ለማስተካከል ግንኙነታችንን እንደምንፈልገው ለማድረግ ከምን መጀመር እንዳለብን ግራ ይገባናል። ሜቢ መነጋገር የለም መወያየት የለም ቤት ውስጥና በጣም ተናንሽ ነገሮች ናቸው ብንነጋገርባቸው ብንወያይባቸው ሊፈቱ ይችላሉ ብለን እያመነን ግን እንዴት መጀመር እንዴት አንዱ አንዱ ማናገር እንዴት ከምን አንዱ ላንዱ አሳምኖ ያም ሰው ተባባሪ ሆኖ አብሮን ትዳራችን ላይ መስራት እንደምችል ግራ በመጋባት ብቻ ትውት አድርገነው ተስፋ ቆርጠን ቁጭ ያልን ሰዎች አለን በትዳራችን ግን መስተካከል የሚችልና በጣም ጥሩ ፍቅር የነበረን በጣም ጥሩ ግንኙነት የነበረን ነን። አንድ ምሳሌ ልስጣችሁ። ይሄ ቪዲዮ ለእናንተ ነው እንደዚህ አይነት ስሜት ውስጥ ላላችሁ ቤተሰቦች ማለት ነው። ከዛ በፊት አንድ ምሳሌ ልስጣችሁ። በጣም ለሜ ነበረና ብዙ ምርት ይሰጥ የነበረ መሬት ገበሬው ሳይዘራበት ረጅም ጊዜ ቢቆይ ይደርቃል። ከመድረቅም አልፎ አረሞችን ይዛል ሳር ያበቅላል በጣም ይደርቃል ዘርን ለመዝራት አመቺ አይሆንም። ስለዚህ ገበሬው እዛ መሬት ላይ ዳግም መዝራትና ምርትን ማግኘት የሚፈልግ ከሆነ ምንድነው የሚያደርገው? መሬቱን ማለስለስ አለበት። አረሙን ነቅሎ ድርቀቱን እንዲቀንስ ማጠጣት ያለበትን አጠጥቶ መስጠት ያለበትን ኬሚካል ሰጥቶ ማረግ ያለበትን እንደ መሬቱ ባህሪና አመል ገበሬ ነው የመሬቱን ምንነት ስለሚያቅ ካለሰለሰው በኋላ ነው ዘሩን የሚዘራውና የሚፈልገውን ምርት ማግኘት የሚችለው። ግን አይ እዚሁ ላይ ልዝራ ብሎ እንደዛው እንደደረቀ እንደዛው አረም እንዳበቀለ ዘሩን ቢዘራ ምርትን ማግኘት አይችልም የሚፈልገውን ያህል ውጤታማ አይሆንም ማለት ነው። ፍቅራችንን ልክ እስኪ እንደዚህ መሬት እንየውና በአንድ ወቅት በጣም የምንግባባ የምንፋቀር የምንደማመጥ ሰዎች ነበርን በሆነ ሰዓት የገቡ ክፍተቶች የዚህ ደረጃ ድረስ አራራቁ። ስለዚህ ከምን መጀመር አለብኝ ለምትሉኝ መጀመሪያ ያለብን ከወቀሳው ከንግግሩ እንነጋገር ብሎ ድርቅ ከመአለትና ትዳራችን ተበላሽቷል ያንቺ ጥፋት ነው ያንተ ጥፋት ነው ያልን ብለም ከመደራረግ ሳይሆን እስካሁን አብሮ ያቆየን ነገር ምንድነው? አብሮን ያለውን ሰው ኳሊቲ ጠንካራውን ጉን ከሱ ጋር ያቆየንን ከሱ ጋር ያኗኗረንን መልካም ነገር እያነሳን አንዱ ሰብሮ ገብቶ ፍቅሩን አድናቆቱን አክብሮቱን ላንዱ ሰው በመግለጽ ነው። እነዛ የፍቅር ቃላት ያክብሮት ቃላት ስቲል እነሱ ልብ ውስጥ ያለን ቦታ ሰዎች መደነቅ መወደድ እና ጥሩ ቃላትን ከሚወዱት ሰው መስማት ልባቸውን የሚያለሰልስ ልባቸውን ወደዛ ሰው የሚያቀርብ ስለሆነ ትዳራችሁ ላይ መስራት የምትፈልጉ ሰዎች መጀመሪያ ያለባችሁ አድናቆታችሁንና ፍቅራችሁን ከመገላለጽ ነው ላለሁኝ የሚጠቅም